ጥናሽ ጥልና አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው እለተ አርብ ሰኔ 302015 2015 ከዜናዎቹ ጋር አብርሃም ዘሪሁን ነኝ ዓለም አቀፉ የድንበር የለሽ ሐኪሞች ቡድን ኤምኤስኤፍ ዓለም አቀፍ ረዴት ድርጅቶች በኢትዮጵያ ያቋረጡትን የምግብ እርዳታ ስርጭት በአስቸኳይ እንዲጀምሩ ተማጽኗል ድርጅቱ ይህንን ጥሪ ያደረገው በበርካታ የሀገሪቱ ክፍሎች በምግብ እጥረት የተጎዱ ሕፃናት ሁኔታ ከአጣዳፊ ደረጃ መሻገሩን የገለጠው ድርጅቱም የምግብ እጥረቱ ተጋላጭ የህብረተሰብ ክፍሎች ጥሪታቸውን እንዲሸጡ በልመና እንዲሰማሩና የህፃናትን ጉልበት በገቢ ምንጭነት እንዲጠቀሙ እያስገድዳቸው መሆኑን ጠቅሷል ድርጅቱ ሁሉም ባለድርሻ አካላት ተጋላጭ የህብረተሰብ ክፍሎች የምግብ እርዳታ የሚያገኙበትን መንገድ በአስቸኳይ እንዲፈልጉና የምግብ እርዳታ የሚጀመርባቸውን አካባቢዎችም በቶሎ ለይተው እንዲያሳውቁ ጠይቋል የአማራ ክልል መንግስት በአማራና ትግራይ ክልሎች መካከል ያሉ የማንነትና የወሰን ውዝግቦች በህዝበ ውሳኔ እንዲፈቱ እንቅስቃሴ መጀመሩን አስታውቋል የክልሉ መንግስት ይህንን እንቅስቃሴ መጀመሩን ዛሬ በሰጠው ጋዜጣዊ መግለጫ የተናገሩት የክልሉ ኮሚኒኬሽን ጽፈት ቤት ኃላፊ ግዛቸው ሙሉነ ናቸው ጠቅላይ ሚኒስትር አብይ ትናንት ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ የሁለቱ ክልሎች የግዛት ይገባኛል ውዝግብ በህዝበ ውሳኔና በህጋዊ አግባብ እንዲፈታ አሳስበው እንደነበር ይታወሳል የትግራይ ክልል ጊዜያዊ አስተዳደር ካቢኔ የግብር መክፈያ ጊዜን እስከ ነሐሴ 30 ድረስ እንዲራዘም ውሳኔ ማሳለፉን የክልሉ ርዕሰ መስተዳደር ጽፈት ቤት በማኅበራዊ ትስስር ገጹ በአሰራጨው መረጃ አስታውቋል ካቢኔው የንግድ ፈቃድ ማሻሻያ ጊዜም እስከ መስከረም 30 አራዝሟል ከሰሜኑ ጦርነት መቀስቀስ በፊት በክልሉ ተግባራዊ ሲደረጉ የነበሩና በጦርነቱ ሳቢያ ተቋርጠው የቆዩ የመጠጥ ውሃ የመንገድና ህንፃ ግንባታ የኮንትራት እንደገና እንዲታደሱ ካቢኔ ወስኗል በአማራ ክልል ሰሜን ሸዋ ዞን የሸዋ ሮቢት ከተማ ፖሊስ ባልደረባ ምክትል ሳጅን ያለለት ደጉም ትናንት ምሽት ማንነታቸው ባልታወቁ ግለሰቦች ከተማዋ ውስጥ እንደተገደሉ የከተማዋ አስተዳደር ጽፈት ቤት በማኅበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል ምክትል ሳጅን ያለለት ምሽት አራት ሰዓት ላይ በተተኮሰባቸው ጥይት የተገደሉት በስራ ላይ ሳሉ እንደሆነ ጽፈት ቤቱ ገልጠዋል የፖሊስ ባልደረባው የተገደሉት ረብለት ለት የከተማዋ ጸጥታ ዘርፍ ኃላፊ አብዲ ሁሴን ማንነታቸው ባልታወቁት ታጣቂዎች በተገደሉና ይህንኑ ግድያ ተከትሎም በከተማ ከምሽቱ 12 ሰዓት ጀምሮ በሰዎችና ተሽከርካሪዎች ላይ የእንቅስቃሴ ገደብ በተጣለበት ማግስት ነው የኤርትራ ወታደሮች ባለፈው ጥቅምት ወር ከአድዋ ከተማ ወጣ ብለው በሚገኙ አስር የገጠር መንደሮች ለቀናት በቆዩበት ወቅት ከ300 በላይ ሲቪል ነዋሪዎችን ስለመግደላቸው ከሳተላይት መረጃዎች ከሳተላይት ምስል የትንተና ባለሙያዎች እና በህይወት ከተረፉ የአካባቢው ነዋሪዎች ተረድቻ በማለት ዋሽንግተን ፖስት ዘግቧል የኤርትራ ወታደሮች በማርያም ሺዋቶ ቤተክርስቲያን አቅራቢያ ብቻ 60 ሲቪል ነዋሪዎችን እንደገደሉ መረዳት መቻሉን ዘገባው ጠቅሷል ዜና ምንጩ በዚያው አካባቢ በአቡነ ሊባኖስ ቤተክርስቲያን አቅራቢያ የኤርትራ ወታደሮች ገድለዋቸዋል የተባሉ 150 ሰዎች እንደተቀበሩ ነዋሪዎች ነግረውኛል ብሏል ሆኖም ቃላቸውን ለዘገባው የሰጡት ነዋሪዎች የሰዎቹ ቀብር የተፈጸመበት ጊዜና የተቀበሩበትን ቦታ በትክክል ለማመልከት እንደተቸገሩ ዜና ምንጩ አውስቷል ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 54 ብር 6369 6399 እና መሸጫ ዋጋው 55 ብር 7296 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 66 ብር 5377 ሳንቲም እና መሸጫው 67 ብር ከ8685 ሳንቲም ሆኗል በተመሳሳይ 1 ዩሮ በ59 ብር 4286 ሳንቲም ተገዝቶም በ60 ብር 6172 ሳንቲም ሲሸጥ መዋሉን ባንኩ ገልጧል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና